ስለዚህ ወደ መጨረሻው ወሬያችን እንለፍ። የቴዲ አፍሮ ቀጣይ ኮንሰርቶች የሚደረጉባቸው ከተሞች ታወቁ የሚል ነው። የትና መቼ ይደረጋሉ? አሁን ዮናስ፣ ተወዳጁ ድምጻዊ ቴድሮስ ካሳሁን ጥር 14 ቀን 2010 ዓ ም በባህር ዳር ከተማ በባህር ዳር ስቴዲየም የሙዚቃ ዝግጅቱን ካቀረበ በኋላ በቀጣይ አርቲስቱ የትና መቼ ኮንሰርት ይሰራል የሚለው ጥያቄ በበርካታ አድናቂዎቹ በኩል ሲነሳ ቆይቷል። ቶፒካሊንክም ቴዲ በቀጣይ የት ሊሰራ ይችላል የሚለውን መረጃ ከአዘጋጆቹ አጣርቶ አግኝቷል። ቴዲ አፍሮ በባህር ዳር ኮንሰርት በስኬት ከተጠናቀቀ በኋላ የተለያዩ ቦታዎች ላይ ለመስራት ከአዘጋጆቹ ጋር የተነጋገረ ሲሆን አዘጋጆቹም በዋናነት ከእሱ ጋር ለመስራት ፍላጎት ያላቸው ሲሆን በዋነኛነት ግን በመስራት የሚፈልጉበት ከተማ አዲስ አበባ እንደሆነ ለኢትዮፒካ ሊንክ ገልጸዋል። ይሁን እንጂ ከአዲስ አበባ ከተማ አስተዳደር ቀድመው በሐዋሳና በአዳማ እንዲሰሩ ፍቃድ ያገኙ እንደሆነ ለማወቅ ተችሏል። እነዚህ ቦታዎች ላይ ግን መቼ እንደሚሰሩ አልወሰኑም፣ አልገለጹም። ምናልባትም ከጾሙ በኋላ ሊያደርጉ እንደሚችሉ ነግረውናል። ከሐዋሳና ከአዳማ በተጨማሪ ደግሞ ጅማ ከተማም ላይ የቴዲ ኮንሰርት እንዲካሄድ ጥያቄ ቀርቦልናል ያሉት አዘጋጆቹ ከእነዚህ ሶስት ከተሞች ላይ ቴዲ በቀጣይነት እንደሚሰራ ገልጸውልናል። አዲስ አበባ ላይ ቴዲ ኮንሰርት መቼ ይሰራል ያልናቸው አዘጋጆቹ የአዲስ አበባ ከተማ አስተዳደር ከዚህ በፊት በተደጋጋሚ ለመስራት ጥያቄ ያቀረብን ቢሆንም ምላሽ ባለማግኘታችን አልሰራንም። አሁንም ግን ከመጠየቅ ወደ ኋላ አላልንም። ፍቃድ እንዳገኘን ለመስራት ዝግጁ ነን፣ እኛም አርቲስቱም ለመስራት ዝግጁ ነን ሲሉ መልሰውልናል። ከአዲስ አበባ በፊት ግን አዳማ እና ሐዋሳ ላይ ቴዲ ኮንሰርቱን ከሁለት ወር በኋላ ያቀርባል ተብሎ ይጠበቃል።